ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በደሴ ከተማ ከባድ ጦርነት ተከሰቀሰም። በደሴ ከተማ የፋኖች ካምብ በድሽቃ ተደብድባለ። ፋኖ ምሬው ዳጆን ለማፈን ለጥቅ ማስፈታትም የተደረጉ የፋና ሙከራ ተከትሎ በደሴ ከተማ ባሁን ሰዓት ላይ ህዝባዊ አመጽ ተነስተዋል። ደሴ ከተማ በህዝባዊ አመጽም የተናጠች ተገኛለች። በደሴ ከተማ ቧንቧ ከፍለ ከተማ ወራተኛ ፖሊስ ጣቢያ ከባቢ ከባድ የሆነ ተኩስ ልውውጥ የተደረገ ሲሆን በፋኖና በአፋኙ ኃይሉ መካከል ጦርነቱ የቀጠለ ሲሆን የደሴ ከተማ ህዝብም ወደ አደባባይ በመውጣትም ህዝባዊ ሰራዊቱን ፋኖን ተቀላቅሏል። ከዚህ ጉዳይ ጋር በተገናኘ ከደሴ ከተማ የተሰማው መረጃ ምንድነው ታደምጡታላችሁ። ቦርድላ ወረዳ በኮሊ ተገደሉን ፋኖ ተከትሎ ተጨማሪ መረጃዎች ደርሶኛል። ስለሱም የማናጋራችሁ ይሆናል። ፋኖ የመንግስት ሚሊሻ መሆን አይችልም ሲሉ ሻለቃ ፋሲል ገበዮ ገለጹም። በጎንደር ደልግ የሚገኙት የአማራ ፋኖ ዛ ሻለቃ ፋሲል ገበዮ በወቅታዊ ጉዳዮች ላይ ለመንግስት ጥብቅ አዘል መግለጫ ተስተላልፏል። ታደምጡታላችሁ። ጋዜጠኛ ተመስገን ደሳለኝን ማዓዛ መሐመድን መስከረም አበራን ጨምሮ በርካታ ፖለቲከኞችን የተመለከተ መረጃዎችን ወደናንተ የምናደርስ ይሆናል። በመጨረሻም በቤንሻንጉል ጉሙዝ ክልል 114 ባላብቶች ጠፉ ተባለም። እነዚህ ባላብቶች የት ገቡ? ታደምጡታላችሁ። እስከ ፍጻሜው አብራችሁን ቆዩም። 114 ባላብቶች በደሴ ከተማ ከባድ የሆነ ውጊያ ተቀስቅሷል። በደሴ ከተማ በአሁኑ ሰዓት በፋኖና በአፋኙ ኃይል መካከለ ውጊያ እየተደረገ መሆኑ ታውቋል። ደሴ የተፈጠረው ውጊያ ተከትሎ በርካታ ህዝብ ወደ አደባባይ ወጥቶ ከፋኖ ጎን መቆሙን ምን ያሳየ ነው ተብሏል። ደሴ ከተማ ቦምብ አከባቢ ከጥቂት ሰዓታት ጀምሮ ተከታታይ የተኩስ ልውውጥ እየተሰማ እንደሚገኝ የመረጃ ምንጮቻችን ገልጸዋል። ችግሩ የተፈጠረው የአማራ ልዩ ኃይል አስሮ ወደ አራተኛ ጣቢያ አስገባቹ 8 ከፋኖችን ተጥቅፉቱ ከበባሉ ጋር ተይዞ በተፈጠረ ለመግባባት የተነሳ መሆኑን ከስፍራው ለመረጃ ምንጮቻችን ገልጿል። ተጨማሪ የልዩ ኃይል ሰራዊት ወደ አከባቢው የገባ ሲሆን ሁኔታውን ለመከታተል የወጡ ህዝብ ወደዚያው ያመራ እንደሚገኝ የመረጃ ምንጮቻችን ገልጿል። በደሴ ከተማ ባምባሃ ከፍለ ከተማ አራተኛ ፖሊስ ጣቢያ ግቢና ከጣቢያው በር ላይ የተፈጠረው ከባድ የሆነ ውጊያ በፋኖና በአፋኙ ኃይል መካከል እየተደረገ ሲሆን በአሁኑ ሰዓት ላይ በሁለቱም ወገን ስለደረሰ ጉዳት ይሄ ነው ብሎ መነጋገርም አይቻልም። የተኩስ ልውውጡ የከተማውና ሌሎች ክፍሎች ሲያስደነገጠ ሲሆን ከዶልፊን አደባባይ እስከ ሆቴል ታይን ያለው መንገድ ተዘግቶ ችግሩ ለመቆጣጠር የልዩ ኃይል ፖሊስ አባላት ከህዝባዊ ፖሊስ ጋር በመተባበር እየሰሩ ይገኛሉ ተብሏል። በመንግስትና በህወሓት መካከል በሁለት ወር የሚተገበር ስምምነት ሾለከም። ትግራይ መብራት ስልክና ባንክ ይለቀቃል ተባለ። ድርድር የሰሞኑ ዋና መረጃ ሆኗል። ሊካድ በማይችል መልኩ የጀርባ ድርድሩ መኖሩ ያሁም ከነ ውጤቱ እየሾለከ ይገኛል። መንግስትና ህወሓት መካከል በተደረገ ንግግር በሁለት ወር ጊዜ ውስጥ ሊተገበሩ ይችላል የተባሉ ጉዳዮች አሁን ላይ ሾልቋል። የሀገር ውስጥ ሚዲያና አንድ የሱዳን መጽሔት ስማቸው እንዲጠቀስ ያልፈለጉ የሁለቱም አካላት ባለስልጣናት ተናገሩን ብሎ እንዳወጡት ከሆነ ምናልባትም በቀጣይ ጥቂት ሳምንታት ስልክም መብራትም ባንክና ሌላም አገልግሎት መንግስት ለክልሉ ሊፈቅድ እንደሚችል ፍንጭ ተሰጥቷል። ስምምነቱ ከሳምንታት የደብዳቤ ልውውጥ በኋላ የተገኘ ውጤት ነው ተብሏል። ደብዳቤውን ሲለዋወጥ የነበሩት ጠቅላይ ሚኒስትር አብይና የህወሓት ሊቀመንበሩ ደብረጽዮን ናቸው ሲል የሱዳን ፖስት አስነብቧል። ይህን ልውውጥ ሲያስተባብር የነበሩት የቀድሞ ናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ መሆናቸውን አትቷል። ህወሓት በዋናነት የባንክ አገልግሎት እንዲጀመርና በውጭ ያሉ ዲያስፖራዎች ቤተሰባቸውን በገንዘብ የሚረዱበት መንገድ እንዲከፈት ፍላጎት አለው ይላል የሱዳን ፖስት። የፌዴራል መንግስቱ አገልግሎቶቹን ማለትም ስልክ፣ መብራትና ባንክ ከሁለት ወር ባልበለጠ ጊዜ ውስጥ እንዲቀጥል ሀሳብ ተቆርጧል። የፌዴራል መንግስት አገልግሎቶቹን ለማስቀጠል ወደ መቀለና ትግራይ ከተማዎች ኢንጂነሮችን እንዲልክ ስምምነት ይጠቅሳል ተብሏል። መቀመጫቸውን አሜሪካን ኔብራስካ ያደረጉ የህወሓት ዲፕሎማቶች ለሱዳን ፖስት እንዳስረዱት አሁን ላይ በመንግስትና በህወሓት መካከል ያለው ድርድር ናይሮቢ ኬንያ ላይ መደረግ የተጀመረው
በጃንዋሪ ወር ሲሆን የህዋት ቡድን አቋሙን ያለሳለሰና የአብይ አህመድ መንግስት መቀበል የጀመረው ግን አፕሪል ወር ጀምሮ ነው ሲሉ ለሱዳን መጽሔት ተናግሯል። አሁን የተደረሰው ስምምነት ሲፈርስ ሲቀጥል የቆየ እንደነበርም የህዋት ዲፕሎማት ተናግሯል። ጃንዋሪ ላይ ህዋት ተወካዩን ወደ ኬንያ ቢልክም መንግስት ባለመላኩ ህዋት የመገንጠል የሬፈረንደም አጀንዳ ያለው የድርድር ነጥብ ማስቀመጡን ይህም የተጀመረው ንግግር እንዲቋረጥ ማድረጉን ከዛ መልስ ግን ሁለቱም ሀሳባቸውን አለሳስሎ እዚህ ስምምነት ላይ መድረሳቸውን ገልጿል። በጥቂት ጊዜ ውስጥ መሰረታዊ አገልግሎቶች ለትግራይ ሲለቀቁ ህወሓት በተራ የፌዴራል መንግስትን ስልጣን ይቀበላልን ብሏል። ታዲያ አንድ ስለ ጉዳዩ መረጃ የሰጠ የአገር ውስጥ ፖለቲከኛ ድርድሩ ለምን ሚስጥር እንደተያዘ፣ ለምን ሳይሆን የሰላም አማራጭ አስገዳጅ ሁኔታ እንደሆነ ማብራሪያ ሰጥቷል። ለድርድሩ ቅርበት ያላቸው ሰው ለሪፖርተር ጋዜጠኛ ሲናገሩ የሰሜን ኢትዮጵያን ጦርነት በሰላማዊ አማራጭ ከመፍታት ውጪ ሌላ ምርጫ እንደሌላቸው ተፋላሚ ወገኖች የገባቸው ይመስላል። ዓለም አቀፋዊ መሆን ሀገራዊ ሆነ ባህላዊ ሁኔታ ስንመለከት ጦርነቱን በሰላም የቋጫት አስገዳጅ ሁኔታዎችን ሁሉም ኃይሎች ተጋፍጧል። እንዋጋ ቢሉና ጦርነትን ቢመርጡ በየትኛው ኢኮኖሚ ነው የሚዋጉት? አገሪቱ እንድትበታተን ካልፈለጉ በስተቀር ከገባንበት ቀውስ የከፋ ቀውስ እንዲፈጠር ካልፈለጉ በስተቀር ሁለቱም ጦርነትን አይመርጡም። መንግስትም ሆነ ህወሓት ጦርነቱ ቆሞ ሰላም እንዲሰፍን አስገዳጅ የሆነ ምርጫ ላይ ወድቋል። ወደ ውጊያ ለመግባት የሚያስችል አማራጭ የላቸውም። በውጊያ አገሪቱ ከደረሰባት ኪሳራ በላይ እንዲደርስ የሚፈልጉ አይመስሉም። ስለዚህ አማራጭ አተግቦበትና ያለቀ ጉዳይ ነው ላለው ድርድሩ። ሁለቱም ብዙ ርቀት በድርድሩ ሄደዋል ብዬ ባምንም፣ ነገር ግን የማይመለስበት ደረጃ ላይ እስኪደርሱ ድረስ ይፋ ያደርጉታል ብዬ አላምንም። አገሪቱ ብዙ ተቃራኒ ፍላጎቶች የሞሉባት ናት። አሁን ብልጭ ያሉ ፍንጮችን በማየት ከህወሓት ጋር ድርድር እንዴት ተደርጎ የሚሉ ብዙ ዝግቦች እየተነሱ ነው። በመሆኑም ድርድሩ ብዙ ርቀት እስኪሄድ ድረስ የተለየ ኦፊሴላዊ መረጃ ላይ ሊነገር ይችላል ሲሉ ተናግሯል። በሌላ መረጃ ህወሓት የጦርነት ቅስቀሳ ህዝባዊ ንቅናቄ ጀመረም። በዳራሽ ብቻ ተወስኖ የነበረው የጦርነት ቅስቀሳ ወደ አደባባይ ቅስቀሳ ተሸጋገረም። ህወሓት በአዳራሽ የተወሰኑ ህዝብ ተወካዮችን በመሰብሰብ ሲያደርግ የነበረውን የጦርነት ቅስቀሳ ወደ አደባባዮች በማውጣት በሺዎች የሚቆጠሩ ነዋሪዎችን ሰብስብ በማዋየትና ጦርነት መቀስቀስ ጀመረም። በዚህም በትላንትናው ዕለት የህወሓት ባለስልጣናት በየገጠሩና አነስተኛ የገጠር ከተሞች ሳይቀር ህዝቡ ሜዳ ላይ በማሰባሰብ አይቀሬ ነው ስላሉ ጦርነት ሲሰብኩ ውሏል። ወረዳ ዴት በሚባል ቦታ በመገኘት ህዝቡን በሰፊው ለጦርነት የቀሰቀሱት የደብረ ጽዮን ምክትል ወይዘሮ ፈትለወርቅ ገብረ እግዚአብሔር ታሪካችን የነገው ድላችን ስንቅ ነው፣ ሁሉም በዚህ መከራችን ያለፍንበት ታሪክ በታሪክነቱ ለትውልድ በሚተላለፍ መልኩ እየተሰነደ ነው። ነገር ግን ታሪካችን የተሟላ የሚሆነው በሰሜንና በደቡብ የከበቡን ጠላቶቻችን የእኛ ስጋት በማይሆኑበት ደረጃ ስናደርስ ነው ሲሉም ተናግሯል። በዚህ ንግግራቸው በሰሜን ኤርትራና ቀሪውን የኢትዮጵያ ክፍል ማለታቸው ግልጽ ነው። በአሁኑ ሰዓት ህወሓት ከፍተኛ እርዳታ ለህዝብ እየደረሰ መሆኑን ተከትሎ ከፍተኛ መነቃቃት ውስጥ ገብቷል። ለጦርነት እየተዘጋጀ ያለው ልክ እንደ ባለፈው ዓመት ክረምቱን ተገን አድርጎ ነው። እንደሚታወሰው ከዚህ ቀደም የህወሓት ከፍተኛ አመራሮች ደብረጽዮን ገብረ ሚካኤል፣ የፈትለወርቅ ገብረ እግዚአብሔርም ወይም ሞንጆሪኖን፣ ጌታቸው ረዳንና ሌሎች ከፍተኛ የድርጅት ዋና አመራሮችን በሁሉም የትግራይ አካባቢዎች የህዝብ ተወካዮች ያሏቸውን በአዳራሽ በመሰብሰብ የመጨረሻ የተባለውን ጦርነት እንዳካሄደ ማለታቸው የሚታወስ ነው። በዚህም የበታች ካድሬዎች ለህዝቡ በተዋረድ እንዲያሳውቁን እንዲቀሰቀሱ ተነግሯቸው ነበረ። ሆኖም የትግራይ ህዝብ ለቀጣይ ጦርነት ያለው ፍላጎት የተቀዘቀዘ መሆኑ ነበረ የታየው። በአሁኑ ሰዓት ግን ሁሉም የህወሓት አመራሮች ከወራት በፊት ከተካሄደ የአዳራሽ ስብሰባ ውጪ ነገሩን ሰፋ አድርጎ የሜዳ ላይ የህዝብ ስብሰባዎችን በማካሄድ ሁሉንም ህዝብ ለጦርነት መቀስቀስና ማነሳሳት ጀምሯል። ወደ ቀጣይ መረጃችን አለፍን። ኢትዮጵያና ኬንያ ከባድ የጫት ጦርነት ውስጥ ሊገቡ ነው። ጦርነቱ ማዕከል ያደረገው የሶማሊያን የጫት ኤክስፖርት ገበያ ነው። ጨዋታው የ13 ቢሊዮን የኬንያ ሽልንግ ነው። ፕሬዚዳንት ሁሩ ኬንያታ በቀጥታ እጃቸውን አስገብቶበት ኢትዮጵያን ጉድ ለመስራት ላይ ታች እያሉ ነው። ነገሩ እንዲህ ነው። ኬንያ ወደ ሶማሊያ ጫት ምርት መላክ ማቆሟን ተከትሎ ኢትዮጵያ የሶማሊያን የጫት ገበያ በብቸኝነት ተቆጣጥራ ቆይታለች። መረጃዎች እንደሚያመለክቱት ከሆነ የኢትዮጵያ ዓመታዊ ጠቅላላ የሸቀጦች ኤክስፖርት ምርት ገቢ በአማካይ 3.6 ቢሊዮን ዶላር ሲሆን ከዚህም ውስጥ 11 በመቶ ወይም 400 ሚሊዮን ዶላር በላይ የሚሆነውን የኤክስፖርት ገቢ ድርሻ የሚጋራው የጫት ምርት ነው። ኢትዮጵያ ይህንን ያህል የጫት ኤክስፖርት ገቢ የምታገኘው አውሮፓ፣ አሜሪካ ወይም እስያ ሀገራት ምርቱን ሊካ አይደለም። የዚህ ምርት ተቀባይ ሀገራት ሶማሊያና ጅቡቲ ናቸው። በሁለቱ ሀገራት ከፍተኛ የጫት ተጠቃሚ ቁጥር ነው ያለው። በምስራቅ አፍሪካ ደግሞ ጫት አምራች ሀገራት ኬንያና ኢትዮጵያ ናቸው። ሀገራቱ በዚህ የጫት ገበያው ጅቡቲንና ሶማሊያን ታሳቢ አድርገው ከባድ የሆነ የጫት ገበያ ውድድር ውስጥ ነበሩም። በማል የዛሬ 2 ዓመት በኬንያና ሶማሊያ መካከል የግዛት ይገባኛል ጥያቄ ተነስቶ ፖለቲካው ከረረም። በዚህ ሂደትም ሶማሊያ የኬንያ ጫት ግዛት የድርሽ እንዳይል 100% እገዳ በመጣል ፊቷን ሙሉ በሙሉ ወደ ኢትዮጵያ ጫት አዞረችም።
ኢትዮጵያ በዚህ አጋጣሚ የሶማሊያውን የጫቴክ ስፖርት ክፍተት የኬንያን ድል ጭምር በመጠቀም ገቢዋን ከፍ አድርጋ ቆይታለች። ሆኖም በዚህ ረገድ በኢትዮጵያ በኩል ሁለት ችግሮች ነበሩም። አንደኛው በመንግስት የማይታወቁና የኤክስፖርት ገቢያቸውን ለመንግስት የማያሳውቁ ኤክስፖርተሮች ነበር በብዛት ሲሆን፣ በሌላ አቅጣጫ ደግሞ ኢትዮጵያ መንግስት ወደ ሶማሊያ የሚልከው ጫት ዋጋ ሰማይ እንዲሰቀል ማድረጉ ነው። በተለይ የጫቱ ኤክስፖርት ዋጋ ሰማይ እንዲሰቀል መደረጉ በርካታ ሶማሊያውያን ጫት ቃሚዎች በከፍተኛ ደረጃ ኢትዮጵያ ላይ ቅሬታቸውን እንዲያሰሙ ሲያደርጋቸው ቆይቷል። በኢትዮጵያ ከተለያዩ የፌዴራልና የክልል የስራ ኃላፊዎች ጋር በተደረገ የጋራ ጥናት የጫት ፍላጎት ከጊዜ ወደ ጊዜ ከፍ እያለ በመሄዱ ዋጋውን ከፍ ማድረግ አለብን በማለት ከወራት በፊት መወሰኑ መረጃዎች ያመለክታሉ። በዚህም በአጠቃላይ ሂደቱ ንግድ ሚኒስቴር፣ ገቢዎች ሚኒስቴር፣ ብሔራዊ ባንክ፣ ድሬዳዋ ንግድና ኢንቨስትመንት ቢሮ እንዲሁም ሌሎች አካላት በተሳተፉበት የዋጋ ለውጥ ተካሄደ። ወደ ሶማሊያ በሚላከው ጫት ላይ $10 በኪሎ እንዲሆን ነበር የተደረገው። በዚህም በ40 ዓመት ውስጥ የተደረገ ከፍተኛ ጭማሬ ነው ተብሎለታል። ሶማሊያውያን በአንድ መልኩ የኬንያን ጫት በመከልከላቸው በሌላ አቅጣጫ ደግሞ ልዩ የጫት ፍቅርም ስለነበራቸው በኢትዮጵያ የተጠየቁትን ከፍተኛ ጫት ዋጋ በመክፈል ሲቅሙ ከርመዋል። አሁን አዲሱ ፕሬዝዳንታቸው ሀሰን ሼክ መሐመድ ወደ ስልጣን መምጣታቸውን ተከትሎ ኬንያና ሶማሊያ በቀናት ልዩነት ውስጥ ግንኙነቶቻቸው ማሻሻል ጀምረዋል። ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የሞቃዲሾ ፕሬዝዳንት በዓለ ሲመት ፕሮግራም ላይ የኬንያው ፕሬዝዳንት ኡሁሩ ኬንያታም ተገኝቶ ነበረም። በዚህ ወቅት የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በበዓለ ሲመቱ ላይ ከተገኙት ከፍተኛ የፖለቲካ አመራር ባለስልጣናትና መሪዎች ጋር የተወያዩ ሲሆን ከኬንያው ፕሬዝዳንት ኡሁሩ ኬንያታም ጋር ተወያይቷል። ኡሁሩ ኬንያታ ታዲያ በዚህ ውይይት ከናይሮቢ ሞቃዲሾ ሲገቡ ዋነኛ አጀንዳ በማድረግ በሆዳቸው ይዞት የተጓዙት ሀሳብ ሶማሊያ የኬንያን ጫት የመከልከሏ ጉዳይ ነበረም። ፕሬዝዳንት ኡሁሩ ኬንያታና ሌሎች የኬንያ ባለስልጣናት ሀገራቸው ኬንያ የነበራት የሶማሌ ጫት ገበያ በኢትዮጵያ በመነጠቁ ለሁለት ዓመታት ያህል በከፍተኛ ንዴት ውስጥ ነበሩም። እናም የሁለቱ መሪዎች ውይይት ጫት ላይ ተኩሮ ተደረገም። በተለይ የኢትዮጵያ ጫት ዋጋ ሰማይ እንዲነካ ከመሆኑ ጋር በተያያዘ የሶማሊያን የጫት ገበያ ለውድድር ከፍት ማድረጉን በሶማሊያ ባለስልጣናት ስለታመነበት ሶማሊያ ለሁለት ዓመታት ያህል በሶማሊያ የጫት ገቢ ምርት ላይ ጥላ የነበረውን እገዳ ማንሳቷን አስታወቀች። ከዚህ ጋር በተያያዘም የኬንያ ግብርና ሚኒስቴር የሆኑት ፒተር ሞያና በደስታ መግለጫ ሰጡ መሆኑን ታውቋል። የተከበራችሁ የሃናና ዲሽ ዩቲዩብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብትም። ሀገሬ